سلام تينا استلنا أدماج تملكة جو تشاتشن إنه يود سبورت مزنا يازك تشاتشن تجمع روال عندما يتوقعوا سمنوني أفريقيا غير قاس وانجا ود ترسي كيد مسنبتو يتوقعال يا أفريقيا غير قاس وانجا ود ترسي نسادعمو يا أفريقيا سبورت أباتي ونوت كبر أتو يدنا كاتشو أبرو يتوقعسالو كبر أتو يدنا كاتشو تسمى بهيوت زمن أتشو ليتوبيا لأفريقيا نا لعلم غير قاس تجتنا لمات يا درجو تاسدو أتو كفتنا مهونم يتوقعال عندما የሚታወቀው ክቡር አቶ ይድነቃቸው ተሰማ በህይወት ዘመናቸው ለዓለም እግር ኳስ ስፖርት እድገት ላበረከቱት አስተዋጽኦ ካለም የተለያዩ ተቋማትና የሀገር መሪዎች የተለያዩ ሽልማቶች ተበርክቶላቸዋል እውቅናም ተሰጥቷቸዋል እነዚህን የተመለከተ ዝግጅት በዛሬው ፕሮግራማችን ወደ እናንተ የምናደርስ ይሆናል ከዚሁ ጋር ተያይዞ ከልጃቸው ካቶ ታደለ ይድነቃቸው ጋር በአባታቸው ባቶ ይድነቃቸው ተሰማ ዙሪያም ያደረግነው ቆይታ በዛሬው ዝግጅታችን ወደ እናንተ የሚደርስ ይሆናል እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ ምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደ ሰንበት ነኝ መልካም ቆይታ ከብስራት ቴሌቪዥን ልዩ ልዩ መዝናኛዎች ጋር እንድታደርጉ ስጋብዛችሁ በታላቅ ደስታ ነው ወደ ፕሮግራሙ ባለማችን በምን አፍረን በስፖርታችን በጅምሩ ከፍ ብሏል ባንዲራችን አብ አይደለ ያየትንቱ ያኩሩ ሰው በባዶክሩ ያለምን እዝጉድ ያሰኝ በባዶክሩ ያለምን እዝጉድ ያሰኝ ማነው ቢሉ የስፖርት አባት ያሊቁ ሰው አይረሳም ሁሌ ስራው ይርነቃጭ እነማሞ እሺ እንግዲህ ከዚህ ልጀምርላችሁ ይሄ ላለፉት 32 33 አመታት ከኔ ቢሮ ጠፍቶ አቅም ሁልጊዜም ከፊት ለፊት ማስቀምጠው በጣም ማከብረው መታሰቢያ ነው የሰጡኝ ለማጉያ ናቸው ለማጉያን ታውቋቸዋላችሁ እና ድሮ በደርግ ጊዜ ከውጭ ጉዳይ ሚኒስቴር ጋር ውል ገብተው ለአገር መሪዎች ብቻ ነበር እስል የሚሰሩት ነገር ግን እሱ ሲያርፍ በጣም ስለሚወዱት ሰርተው ፕሮቶኮል ስለማይፈቅድላቸው ቤታቸው ደበቁት እና ልክ ከውጭ ግዳይ ጋር ያላቸው ኮንትራክት ሲያልቅ ቢሮ አምጥተው በስጦታ ሰጡኝና አክብሬ ሁልጊዜም እንደውም ምገባበት ቢሮ ለሱ ግርግዳ አሰራለሁ እዚህ እንዳያችሁት እና እዛ ላይ ነው መሰቅለው የሳቸው መታሰቢያ ነው በሞሮኮ እሱ ከሱ ህይወት በኋላ በተደረገ የመጀመሪያ አፍሪካ ዋንጫ እንደውም የአፍሪካ ዋንጫ የሚታወቀው ይነጋቸው ተሰማ የሌለበት የመጀመሪያው የአፍሪካ ዋንጫ ተብሎ ነው የሚታወቅ የነበረው እዛ አፍሪካ ዋንጫ ላይ ዋናው የሱ መታሰቢያ ሆኖ የቆመ ፎቶ ነው በብዙ ህትመቶችም የወጣ ፎቶ ነው ከዛ ፎቶ ላይ ነው ጋሽ ለማ ይሄን ስዕል የሰሩት እና ይሄ የዛ መታሰቢያ ነው ሌላው ይሄም ሁልጊዜ ከቢሮ የማይጠፋ እዛው ሞሮኮ ላይ አዲዳስ ኩባንያ የአዲዳስ መስራች ባለ ንብረቱ ከአባቴ 4-5 ወር በፊት ነው ያረፈው እና አዲዳስ ኩባንያ የተሰማና የዳስለር ምሽት ይባላል ሆርስት ዳስለር ይባላሉ የአዲዳስ መስራች እና ባለ ንብረት የተሰማና የዳስለር ምሽት የሚባል አዘጋጅቶ የሁለቱንም ፎቶዎች እንትን ነው ይሄ ሜዳሊያ በመርካቸው የተሰራና ይሄንን የስቴንለስ ስቲል ሳህን ለሁሉም የአፍሪካ እግር ኳስ ፌዴሬሽኖች በስጦታ አበርክቶ እዛው ስነ ስርዓት ላይ የተሰጠኝ ነው ይሄም ሁልጊዜ ከኔቢሮ አይጠፋም እቺኛዋ የዓለም ዋንጫ ነች እንደምታዩት ሁልጊዜም ዓለም ዋንጫ ሲደረግ የዋንጫዋ መታሰቢያና የተደረገበት ቦታ ለፊፋ ትልልቅ አባላት ተሰርቶ ይሰጣል ለሱ ለመጨረሻ ለተመለከተው የሜክሲኮ
86 የዓለም ዋንጫ ተሰርታ የተሰጠችው ነች። ስለዚህ ሁልጊዜም እቺም ከኔ ቢሮ አትጠፋም እንደመታሰቢያ ሆና ተቀምጣለች። እኔ ቢሮ ውስጥ ያለው የሱ መታሰቢያዎች እነዚህ ናቸው። ሌሎቹን እንመልከት። ይሄ እንግዲህ የመሰራት ካቆመ ራሱ አንድ 30 ዓመት ይሆናል። እንዲሁ ለመታሰቢያ ነው ያስቀመጥኩት። ቪዲዮ ዴክ ወደ ኢትዮጵያ መምጣት ጀምሮ በእኛ በዛ ጊዜ እኛ ሀገር ብርቅ ነው፣ በአለምም ላይ ገና አዲስ ቴክኖሎጂ ነው። እና ፊሊፕስ ኩባንያ ለኢንተርናሽናል ኦሊምፒክ ኮሚቴ አባላት ለእያንዳንዳቸው ስማቸውን ጽፎ አርማውን አድርጎ ቪዲዮ ዴክ እና ቴሌቪዥኑ አንድ ጋር በስጦታ ሰጥቷቸው በዛ ጊዜ ቤታችን እንግዲህ ተጠቅመንበታል። ግን ከሰራ ውጭ ከሆነ በጣም ረጅም ጊዜ ምናልባት በእናንተ እድሜ ከሰራ ውጭ ነው። እኔ ጋር እንዲሁ በማስታወሻነት እንደ ሚውዚየም አስቀምጨው ነው። እንግዲህ እዚህ የተሟላ ነገር አይደለም። ከሱ ሰነዶች ውስጥ እየተለቀሙ ለዲስፕሌይ መሰራት ያለባቸውም በፍሬም እየተሰሩ ማሰባሰብበት ክፍል ነው። ለጊዜው እንግዲህ ዋና ዋናዎቹን ሰቅያለሁ። ግን ገና ከዚህ 3 4 ጥፍ የሚያክሉ ሰነዶች ያልተመረጡ ገና እየተመረጡ ያሉ አሉ። እዛም ጋር እንደምታዩት መሬት የተደረደረ ገና ያልተሰቀለ በብዛት አለ። በተገኘው ስፔስ አሁን የሰቀልኳቸው ከዛ ጀምራችሁ ያያችሁ እንደሆነ የመጀመሪያው ፎቶ ከላይ ያለው የቅድም እዛ ክፍል ውስጥ ለማጉርጃ የሰሩት ስዕል ከዚህ ፎቶ ነው የሚወሰደው። እና ይሄ ፎቶ ያው ተሰማ የሌለበት የመጀመሪያው የአፍሪካ ዋንጫ ኢምባሌ 16ኛ አፍሪካ ዋንጫ ጊዜ ጥቅም ላይ ያለ ነው። ያን ጊዜ ሞሮኮ በሙሉ በዚህ ፎቶ ነበር ስነ ስርዓቱ ላይ ዋና ፎቶ ይሄ ነበር። እና ከሱ ጎን ያለው የፊፋ ጠቅላላ ጉባኤ 1966 ለንደን ነው። ከሱ ጎን ያለው የአፍሪካ እግር ኳስና ፊፋ ትልቅ ታሪካዊ ፎቶ ነው። የአፍሪካ እግር ኳስ እንደምታውቁት በተለይ መላኩ በሚገባ ታቃደ ሰር ስታንሊን ከስልጣን አውርዶ ሃቨላንጅን ሲያመጣ ከአፓርታይድ ቀጥሎ ትልቁ ጥያቄ የነበረው የፊፋ ገንዘብ አፍሪካውያን አሰልጣኞችን፣ አፍሪካውያን ሬፍሪዎችን፣ አፍሪካውያን የፉትቦል አድሚኒስትሬተሮችን፣ ወጌሾችን፣ ሁለገብ ባለሙያዎችን ለማሰልጠኛ መዋል አለበት ነው። በዛ ስምምነት ስለነበር ልክ የታሪክ አጋጣሚ ሆኖ ሃቨላንጅ ሲያሸንፍ ለዚህ ስራ የቀጠራቸው ብላተርን ነው። ብላተር ሁልጊዜ ሚዲያ ላይ ሲቀርቡ የመጀመሪያ ከሀገሬ ውጭ የተጓዝኩት ኢትዮጵያ ነው የሚሉት እዚህ ፎቶ ላይ ያለው ጉዞ ነው። እንደ አውሮፓ አቆጣጠር በ1976 ኢትዮጵያ መጥተው ሙሉ ለሙሉ የኢትዮጵያ አሰልጣኞች፣ ወጌሾች፣ ሬፍሪዎች፣ አድሚኒስትሬተሮች በሙሉ የተካፈሉበት ኮርስ ነው። ኢትዮጵያ ነች ያንን የመጀመሪያ ድል ያገኘች። እዛ መታሰቢያ ፎቶ ነው። እንግዲህ ከነዚህ አሁን ከሶስቱ ከገለጽኩላችሁ ስር ያሉት ያኛው የኢትዮጵያ እግር ኳስ ፌዴሬሽን ከ36 ዓመታት ህይወቱ ካለፈች በኋላ ለይነጋቸው እውቅና የሰጠበት ነው። በጣም የማከብረው ሽልማት ስለሆነ ነው እዚህ ያስቀመጥኩት። 36 ዓመት መቆየት አልነበረበትም። ግን ከቀረ ዘገየ ይሻላል ነው የሚባለው። እና አሁን ያሉት አመራሮች ያንን
تكلينيا تاريخنا عمنو يعني نسلستو نسولم لما كبر شلماتو نسلم لما كبرو نوزاي تكملتو قطروا له يا فيفا نا يا أفريقيا مكربيتي بالان فيفا نا أفريقيا تقلان لغو بايلة هل جزيت أب سلنبر عند وقت لاي دمن فيفا أفريقيا كونسلتاتيف كوميتي هاي قوة قوة مننا ጉባኤ ከመነጣና ችግሮቻችንን እየተወያየን ከጉባኤ በፊት አንጨርስም ተብሎ እነዚህ የፊፋ ታላላቅ አባላትና የካፍ ታላላቅ አባላት ያን ጉባኤ የጀመሩት ናቸው። ከዛ ቀጥሎ ያለው ይሄ እዚህ የካፍ በጣም ታሪካዊ ፎቶ ነው። እዚህ ላይ ነጋቸው ጥቂት ወራት እንደቀሩት ያቃል። ስለዚህ ሁለቱ ከጀርባው የቆሙት ሰዎች ሁለቱን ነው ያጨው እንዲተኩት እና አንደኛው ነጣ ያለ ልብስ የለበሰው ኦማር ሰይ ይባላል። ባንደኛ ደረጃ እሱ ነው እንዲተካው የፈለገውና አፍሪካውያንም እንመርጣለን ብለውት ቃል ገብተውለት ነበር። ነገር ግን ኦማር ሰይ ሲፈርድበት ልክ ሱህመሙ የጠና ሲሄድ ያገሩ መንግስት የውጭ ጉዳይ ሚኒስትር አድርጎ ሾመው። ስለዚህ አልወዳደርም አለ። ስለዚህ ያቸው ለምክትልነት ያቸው ኢሳን ነበር። የአፍሪካ ሀገራት ኢሳን እንዲመርጡ ከአዲሱ ትውልድ የኛ ትውልድ መውጣት አለበት ብሎ ይታያቸዋል። ከዚህ ጥግ ያሉትና እዛ ጥግ ያሉት ሽማግሌዎቹ ናቸው የሱ ትውልድ ናቸው። እና አንደኛው በጣም ወዳደር ይፈልጉ ነበር ዶክተር አሪም እንደውም ከኢሳ ጋር ተወዳደሩ። ግን እሱ እንዳይወዳደሩ ያ ትውልድ መውጣት አለበት ለአዲሱ ትውልድ ማስረከብ አለብን ነበር። እና ኢሳን ነበር አፍሪካውያን ከህይወቱ በኋላ አላስቀየሙትም ኢሳን መርጠውታልና ይሄ የአፍሪካ እግር ኳስ ኮንፌዴሬሽን ሽግግር የሚያመለክት ታሪካዊ ፎቶ ነው። እዛ በላይ እዚህ ያሉት በሱ ዘመን የነበሩ የኢትዮጵያ መሪዎች ጋር በተለያዩ አጋጣሚዎች የተነሱ ፎቶዎች ናቸው። ከግርማይ ቀዳማዊ ኃይለ ሥላሴ ጋር ይታያል። ከፕሬዝዳንት መንግስቱ ጋር ጀነራል አማን ጋር እና እዚህ ደግሞ ጀነራል ተፈሪ በንቴ የሁፌት ቧኜ ለብቻው እዚህ የሰቀልኩት በታሪክ አጋጣሚ አሁን ካለ አፍሪካ ዋንጫ ጋር ይሄዳል። 1984 አፍሪካ ዋንጫ ኮትዲቯር ነበረች ያዘጋጀችው እና በጣም ወዳጁ ነበሩ። በዛን ጊዜ ኮትዲቯር ብሔራዊ ሀዘን ነበር ቡድኑ በመውደቁ እና ምክር ጠይቀውት ነበር ምንድነው የሚሻለን ብለው የነገራቸው ሁሉ ግዜ የሚለው ነው እግር ኳስ አቋራጭ ነው። ፈረንሳይ አሰልጣኝ ማምጣት 6 ወር ትልቅ ሀገር ወስዶ እንትን ማለት እንደዚህ አይነት ነገር የለም። እግር ኳስ ከህፃንነት ጀምሮ የሚሰራ ስራ ነው እና የህፃናት አካዳሚዎች ሊኖራችሁ ይገባል። ቢያንስ አንድ ምሳሌ የሚሆን አካዳሚ ጀምሩ። ከዛ ጀምሮ ከህፃናት ጀምሮ ያደጉ የመጡ ልጆች ናቸው የአፍሪካ ዋንጫ ሊያገኙ የሚችሉ። ካደጉ በኋላ የተማረ ተጫዋች ምን ጊዜም ቢሆን ጥሩ ተጫዋች አይሆንም። መሰረታዊ እውቀት የሚገኘው በልጅነት ነውና ብሎ ያ ምክር ሰጥቷቸው እሳቸው አንድ ድሮግባ የወጡበት አካዳሚ ያኔ እኮ ነው የተቋቋመው። አቋቋሙ ኮትዲቯር ያን ጊዜ በጣም ትልልቅ ተጫዋቾች ከአካዳሚ ማውጣት ጀመረች። ግን ይሄንን ፎቶ የሰጡት እንዲሁ ለወዳጅነት መታሰቢያ ስጦታ ብለው ነው። ከሳቸው ጋር በጣም ብዙ ፎቶ አለው ግን ይሄኛው ጽፈውበት ፈርመ ወዳጅነት መታሰቢያ ብለው ስለሰጡት ነው የሰቀልኩት። ሌላው እንግዲህ ከሳቸው ስር ያለው የኢትዮጵያ ጥናት ኢንስቲትዩት ለአባቱም ለሱም
لني من داكمي سوستو كرنا يسطن سلونا سايزا شو ميليا يا يسونا باتو كلني أنا سترى لا إس نس كزاي تغيير هي يبغوسو شلماتنا تسمعي شتي انجلي ني باشر يمجلى زعلهم يسفر تون بشارن غراجو تسمعي شتي راسا شو سفرتي انا شونا ريم راسي كاسو كان كاساتو انترفيو نو مجمعي اغنيوت سو سفرتي انا سيون انام بلجينتي انت سفرتي انا برك አንድ ጊዜ ጃርሜዳ አጼ ምኒልክ ለአንድ ስርዓት መጥተው እዛ የተሰበሰቡን ወጣቶች በሉ ይሄንን ሜዳ ዙር ተሽከዳደሙ ብለው አሉን እና ብዙ ሆነን ሮጥን ያንን ሩጫ አሸንፌ ገባው ነኝ ነኝ እና ጃኖ ለብሼ ስለነበር ጃኖ የነፋስ እየወሰደ እየተናነኩ አሸንፌ መግባቴን ሰው ባለጃኖ ያለ ያበረታታ እንደነበር አስተውሳለሁ ብለው ነግረውታልና የሚደንቀው አልፍሬድ ኢልግ የሚባል ያጼ ምኒልክ አማካሪ ስዊሳዊ ነበር ታውቁታላችሁ በታሪክና ኢንጂነር አልፍሬድ ኢልግ በዚህ በባቡሩም ስራ ላይ በብዙ ስራዎች ላይ ቤተ መንግስት ውሃ ኢትዮጵያ ውስጥ ለመጀመሪያ ጊዜ በቧንቧ እንዲገባ ያደረገ سنونا ألفريد إلك بإثيوبيا كويتا ولا ميوزيوم عالو بيتسابو زيوريك نا ميوزيومو هجي باقاتا بي يعني فوتو آغين شوالو تسمعشتي جانميدا سيروت ورغت فيتا چو اتايم غين جانو لك للي جاچو بنگاروت سلاي درستاينت جانو لبسو ميروت فيت فيت ميروت لج نا سيوين لكالو بسرات فوتو آغين شوالو እና ስፖርተኛ ነበሩ ይሄኛውን ብቻ በነግሪሽ ያላለ ተቀረው እሳቸው ታሪክ በጣም ሰፊ ምናልባትም ከልጃቸው የሚሰፋል ብዬ እሳቸው እኮ ብዙ ናቸው ሳሊ ናቸው አዝማሪ ናቸው ገጣሚ ናቸው ባለቅኔ ናቸው ስካልፕተር ናቸው የመጀመሪያ የኢትዮጵያ ቀራጺ በውጭ የተማሩ እሳቸው ናቸው የመጀመሪያ መኪና ነጂ ናቸው ፎቶግራፈር ናቸው ፎቶ ጆርናሊስት ያባረሩ ብዙ ነገር የሚያነሱ እና አሳሽ ናቸው ይሄ ኤክስፕሎረር ይባላል ዛሬ ሶዶሬ እሳቸው ናቸው ያገኙ እንዲህ ለማያደርጉ ቦኩ እሳቸው ናቸው ያገኙ አሁን የለማ ወንጪ ተሰማሸቴ ናቸው መጀመሪያ ዲስካቨር አድርገው እንዲህ ለማያደርጉ ፎቶ ሁሉ አለ ብዙ ነገሮች አምቦ ሞኛ ሳቸው ናቸው ወሊሶ ሳቸው ናቸው ቢሾፍቱ ያለው የሆራ ሆቴል የሳቸው ነው ለቀዳማዊ ኃይለሥላሴ የንግስ ባል ተሹመው ያሰሩት ሳቸው ናቸው እና ተሰማሸቴን አሻራም አታገኝበት የኢትዮጵያ ክፍል ማግኘት በጣም ከባድ ነው ብዙ ከአዲስ አበባ ርቀው አልወጡም ያቀም ጉዳይ ነበር ግን በዚህ 2300 ኪሎ ሜትር ሬዲየስ ውስጥ በተለይ ለቱሪስት የሚሆኑ ሁሉንም ልማቶች እጃቸው ነበረበት ኦኬ እነዚህ ምስክር ወረቀቶች እንግዲህ መጀመሪያው የጎልድ ሜርኩሪ ነው ጎልድ ሜርኩሪ የሽልማት ተቋም ነው እና በ ዘጠኝቱ 7576 አካባቢ በኢትዮጵያ 100 ኢትዮጵያ ውስጥ የተወሰኑ ሰዎች ሸለሟል በዛን ጊዜ ከተሸለሙት ውስጥ ከፍተኛውን ደረጃ ያገኘ እሱ ነበር አድ ፐርሶናም የሚባለው እና የነሱ የሽልማት እንትን ነው ዲፕሎማ ነው ጎልድ ሜርኩሪ አድ ፐርሶናም ይሄ የአሜሪካን ስፖርት አካዳሚ አዋርድ ነው
ከዛ በኋላ ያሉት የአፍሪካ መሪዎች ቆይ የዛይር የሞቡቱ ይታየኛል አረብኛው የሙባረክ ነው የግብጽ ነው ይሄ መሃል ላይ ያለው የፕሬዝዳንት መንግስቱ ኃይለ ማርያም ነው ፊርማቸውን አይታችሁ አታቁንዶል የመጀመሪያው የሜዳይና ኒሻን ሽልማት ሲደረግ በአጋጣሚ እሱ የልደት ቀን ነበርና በሞተ ደግሞ በ40ኛ ቀኑ በአጋጣሚ እና በዛ ቀን የተሰጠ ነው የቀይ ባህር አንደኛ ደረጃ የሚባለው በማህበራዊ ዘርፍ አንደኛ ደረጃ ኒሻን ሽልማውታል ያኛው የጊኒ ፕሬዝዳንት ነው ሴኩ ቱሬ ሳቸው ደግሞ ለሀገር መሪዎች ብቻ የሚሰጥ ኮማንደር ኦፍ ግራንድ ኦርደር የሚባል ሜዳሊያ ሽልማውታል ያኛው የግሪክ ንጉስ ነው ያ ጣልቃ የገባ የኔ ዲፕሎማ ነው ድሮ ሀበላንጅ በልጅነት ብራዚል ሄጄ የሰጡኝ ነው አንድ ኮንፈረንስ ተካፍዬ ሌላ እዚህ ጋር የአፍሪካ እግር ኳስ ኮንፌዴሬሽን ነው አፍሪካ እግር ኳስ ኮንፌዴሬሽን 40ኛ ቀን መታሰቢያውን ካይሮ ላይ አዘጋጅቷል እንደውም ቅድም እዚህ ጋር አልነገርኳችሁም ይሄ ፎቶ የ40ኛ ቀን መታሰቢያው ነው እና በዓሉን ሲያዘጋጁ ሁሉንም የአፍሪካ ስፖርት መሪዎች ጋብዘው ካይሮ ማሪዮት ሆቴል ውስጥ ሁሉም ስለሱ ምስክርነት እንዲሰጡ አድርገው ሜዳሊያ ነበር እሱ ሊሸልም ያዘጋጀው ለአፍሪካ እግር ኳስ ውለታ ለዋሉ እና ትልቁ የወርቅ ነበር እና ለሌላቸው እንዴት ብለን የወርቅ እንሰጣለን እንደሌላው ሰው ሊሆን አይችልም ብለው ልዩ የሚል በስክሪፕቶ ተጨምሮበት እዛው ለነገሩ እንትሩም ህትመቱም ገና አላለቀም ነበር የሰጡኝ ነው እኔ ሄጄ የተቀበልኩለት ይሄ የአፍሪካ ስፖርት የበላይ ምክር ቤት ነው እነሱም በተመሳሳይ የወርቅ ሜዳሊያ ነው የሰጡት ይሄ የተባበሩት መንግስታት የጸረ አፓርታይድ ኮሚሽን ነው ከአፓርታይድ ጋር ላደረገው ትግል የተሸለመው ነው ያቺ የዓለም ጤና ጥበቃ ድርጅት የመጀመሪያው የጸረ ትንባሆ ቀን በዓለም ላይ ትንባሆን የታገሉ 17 ሰዎች መርጦ ወርቅ ሜዳሊያ ያሸልማል ከ17ቱ ተሸላሚዎች አንዱ እሱ ነበር እና የዛ ሽልማት ዲፕሎማ ነው አሜሪካን ያሉ ኢትዮጵያውያን አመታዊ ውድድራቸውን በይነያቸው ተሰማ ስም ነበር ያዘጋጁት እና እኔን ጋበዙኝና የሄድኩት አጋጣሚው ምንድነው የሆነው ያሸነፈው ቡድን የሎስ አንጀለስ ቡድን ነበር የሎስ አንጀለስ ቡድን ደግሞ ካፕቴን ትንሽ ወንድሜ ነበር ስለዚህ ግሩም ይድነጋቸው ተሰማ ነው ዋንጫ ከታደለ ይድነጋቸው ተቀበለ ነው እና ዋንጫውም ሁሉም ነገር እዛው በሱ እጅ በሱ ቤተሰብ የቀረ ነው ኦኬ እንጂ የጥንቱ የቫቲካን ጳጳስ ናቸው የደረሳችሁባቸው አይመስለኝም በቀዝቃዛው ጦርነት ጊዜ እጅግ በዓለም ላይ ዝነኛ የነበሩ ፖፕ ናቸው ይሄ እዛው ጋር አይታችሁታል ከቀዳማዊ ኃይለ ሥላሴ ጋር አለ ነው ይሄ የመጨረሻ አፍሪካ ዋንጫው ነው ከሆስኒ ሙባረክ ጋር ግብጽ ባዘጋጀችው አፍሪካ ዋንጫ ነው መጨረሻ የተገኘ ይሄኛው ሳማራንሽ ጋር ነው የኢንተርናሽናል ኦሊምፒክ ኮሚቴ አባል ማነው ፕሬዝዳንት ያ ታሪካዊ ፎቶ ነው አበበ ቢቂላ ከዚች
ጉዞ መልስ በኋላ ነው የዓለም እጅግ ታዋቂ ሰው የሆነው። እዚህ ፎቶ ላይ ታዩታላችሁ ከኋላ ዝም ብሎ ባርኔጣው ማንንም የማያውቀው የለም። ግን ከዚህ ፎቶ በኋላ ባለም ውስጥ ቢቅላን ማያገሰው አልነበረም። በዛ ጊዜ ውጪ ስንሄድ ሁሉ ከየት ናችሁ ይባላል። ኢትዮጵያ ሲባል ኢትዮጵያን የሚያቀርብ ነው። እና ወይ ኃይለ ሥላሴ ይላሉ ወይ ቢቅላ ይላሉ። እና የዓለም ዝነኛ የሆነበትን ጉዞ ከመጀመሩ በፊት የአሜሪካን በስሙ ውድድር ያዘጋጁት የኢትዮጵያ ውድድር ያኛው ሲድ የሚባለው የሽልማት ድርጅት አሜሪካን ውስጥ ያለ የኢትዮጵያውያን የሽልማት ድርጅት ነው። እነሱ የሸለሙት ሽልማት ነው በ2007 እንደ አውሮፓ አቆጣጠር በእኛ 1999 ይመስለኛል። ይሄ የኢትዮጵያ እግር ኳስ ፌዴሬሽን ሽልማት ነው። እቺኛው የበጎ ሰው ነች። ይሄ ዋንጫ የመጀመሪያው ኢንተርናሽናል ውድድር አዲስ አበባ ሲደረግ ጃንሆይ ሲሰጡት የሚታየው ዋንጫ ይመስለኛል። ሳየው ቅርጹ የዛ ነው። እኔ በሙሉ የፌዴሬሽን የሆኑ የስፖርት ኮሚሽን የሆኑ በጊዜው መልሻለሁ። በአጋጣሚ ግን ይሄ ዋንጫ እዚሁ ቀርቷልና እኔ ነው የሚል ካለ በእናንተ በኩል መልእክት ይተላለፍልኝ መልሳለሁ። አዎ አንድ የሆነ በሆነ አጋጣሚ ተረስቶ የቀረ ምናልባት እኔም የተከላከለ ይኖርበታል። ግን በአብዛኛው የሱ ሰነዶች ናቸው። ቅድም እዛ ክፍል ያያቸዋቸው ከዚህ ውስጥ እየተመረጡ ይወጡ ናቸው። አሁንም ገና ብዙ የሚመረጡ ይቀርባቸዋል። ወሳኝ የደብዳቤ ልውውጦች አሉ። ደብዳቤዎች የተለቀሙ በጣም ብዙ አሉ። አሁንም ግን የሚቀሩ አሉ። እንደገና ደግሞ ጋዜጦች አሉ። ኢትዮጵያ ውስጥ የወጡ ጋዜጦች በዛ ዘመን በስፖርት ጉዳይ ላይ እና አፍሪካ ውስጥ በአጠቃላይ የወጡ ሌሎችም ዓለም አቀፍ በአንዳንድ ጉዳዮች ላይ የወጡ አሉ። እነሱ ሁሉ ስብስብ ነው። ግን ስራው ቀላል አይደለም። እንዲህ እንደሚታየው ቀላል አይደለም። እያንዳንዷን ገጽ ማየት ስለሚጠይቅ ምናልባት ወደፊት የእናንተ ቢጤ ጎረምሶች ከዩኒቨርሲቲ ተመርቀው ገና ስራ ያላገኙ ሰብሰብ አድርጌ እያንዳንዷን ተለቅማ ፍሬም ይደረጋል፣ ፋይልም ይደረገው ፋይል ይደረጋል፣ ታሪክ ይሆናል። ሌላውም ቢሆን ሊፈለግ ይችላል። ሰነድ ዝም ብሎ አይጣልም። የሚቀመጥበት ሁኔታ ይመቻቻል። እና ዋናው አሁን የመለየት ስራ ነው። እና እስካሁን መለየት የቻልኩት ብዙ ነው። አሁንም የሚቆረኝ ግን በጣም በጣም ብዙ ነው። እንደምታዩት ነው። በዓለማችን በምን አፍረን በስፖርታችን በጅምሩ ከፍ ብሏል ባንዲራችን አቢይ አይደለ ያየትንቱ ያኩሩ ሰው በማዶክሩ ያለምን እዝ ጉድ ያሰኝ በማዶክሩ ያለምን እዝ ጉድ ያሰኝ ማነው ቢሉ የስፖርት አባት ያሊቁ ሰው አይረሳም ሁሌ ስራው ይርነቃጭ እነማሞ። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የብስራት ቴሌቪዥን የውድ መዝናኛ ፕሮግራማችን እንሆ ተጀምሯል። በዛሬው ዝግጅታችን ወደ እናንተ የምናደርስላችሁ ደግሞ አፍሪካ ዋንጫና ክቡር አቶ ይድነቃቸው በሚል ርዕሰ ጉዳይ ያዘጋጀነው ዝግጅት ይሆናል። በዚህ ርዕሰ ጉዳይ ዙሪያ ሀሳብ አስተያየታቸውን ሊሰጡን ደግሞ የክቡር አቶ ይድነቃቸው ተሰማ ልጅ አቶ ታደለ ይድነቃቸው አብረውን ይገኛሉ። ይህን ዝግጅትም ወደ እናንተ የምናደርስላችሁ ከአቶ ታደለ ይድነቃቸው ቢሮ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደ ሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። የተከበሩ አቶ ታደለ ይድነቃቸው እንኳን ደህና ቆየኝ። እንኳን ደህና መጣ አይደለም መቼም ቢሮ ግን ይመጣል። ሌላ ጊዜ እንኳን ደህና መጣ ነው። እንኳን ደህና መጣ ለእኔ ተውልኝ። እንኳን ደህና መጣ ከነ ቡድን
ሁላችሁም እንኳን ደህና መጣችሁ። በጣም ነው ደስ ያለኝ እና እድሉንም ስለሰጠኝና አፍሪካ ዋንጫ ለማስተዋወስ ግሮመንገድ አባቴን ለማስተዋወስ ስለ አፍሪካ ዋንጫ ለማሳወቅ እድሉን ስላገኘው በጣም አመሰግናለሁ። እንግዲህ አፍሪካ ዋንጫ ሲነሳ በተለይ ለመላው አፍሪካውያን አብሮ የሚያነሳቸው በቀዳሚነት ክብራቱ የተነካቸው ተሰማን ነው። ለኛ ለኢትዮጵያውያን ደሞ ሲሆን እጅግ በጣም የተለየ ይሆናልና ዘንድሮ እንግዲህ የአፍሪካ ዋንጫ 34ኛ የአፍሪካ ዋንጫ ሰሞኑን ሲካሄድ ከርምቦ ዛሬ ፍጻሜውን ያገኛልና 34ኛውን የአፍሪካ ዋንጫ እንዴት አገኘው? ወደ ዋናው ጉዳያችን ከመግባታችን በፊት እስቲ ዘንድሮን የአፍሪካ ዋንጫ ተከታትለዋል እንዴት ነበር? ከአፍሪካ ዋንጫ ርቅ ያለው ስል በቅርበት የውስጥ ፖለቲካውን የስፖንሰርሺፕ እንደዚህ የመሳሰሉ ነገሮች መረጃ ማግኘት የምችልበት ሁኔታ ውስጥ አይደለም ያለሁት። ከርቀት ሳየው ግን አፍሪካ ዋንጫ ትንሽ ለንግድ እና ለነጋዴዎች እጅ የሰጠ ይመስላል። ከአቅሙ በላይ ተንጠራርቷል በጣም። እና እንዳያችሁት 24 ቡድን አፍሪካ ዋንጫ ነው የተደረገው። 24 ቡድን አፍሪካ ዋንጫ አሁን በእድነጋቸው እምነት 8 ቡድን በላይ መሆን የለበትም ነው። ከባድ ማጣሪያ ይደረግ 8 አንድ አዘጋጅ ሀገር አንድ ዋንጫውን የያዘ ሀገር 6 ከባድ ማጣሪያ አልፈው የሚመጡ ሀገራት የ8 ምርጥ የአፍሪካ ብሔራዊ ቡድኖች ውድድር ነው መሆን ያለበት የሚል እምነት ነበረው። ይሄ ካለ ምክንያት አይደለም። እሱ ይህንን ይል በነበረበት ጊዜ የነበረው ሁኔታ ዛሬም አልተለወጠም። አብዛኞቹ የአፍሪካ ሀገራት የ24 ቡድን የአፍሪካ ዋንጫ ማዘጋጀት የሚችሉበት ደረጃ ላይ አልደረሱም። 24 ቡድን የአፍሪካ ዋንጫ ማለት የ24 ቡድን ደጋፊዎችን የመጓጓዝ አቅም ይጠይቃል። አብረው መጓዝ አለባቸው። አፍሪካ ያንን ገና አላዳበረችም። ያንዳንዱ ቡድን 30-40 ደጋፊ ቢከተለው ነው ገና ነው። አዘጋጁ ሀገር ቢያንስ 4 ወይም 5 የጸደቀ በፊፋ ካፍ የጸደቀ ስታዲየም እንዲኖረው ያስፈልጋል። ሀገራችን እንዳያችሁት አንድ የላትም የጸደቀ። እነ ጅቡቲን፣ እነ ሱማሌን፣ እነ ሌሶቶን፣ እነ ሴሸልስን ስትወስዱ ደግሞ ትንንሾቹ አፍሪካ ሀገራት ጭራሹንም የላቸውም። ስለዚህ አፍሪካ ዋንጫ የተወሰኑ ሀገሮች ብቻ እየደጋገሙ የሚያዘጋጁት ለተወሰኑ ሀገሮች ብቻ መብት የሚሰጥ የማዘጋጀት መብት የሚሰጥ ትርኢት እንዲሆን አድርጎታል። 24 መሆኑ በዚህ ረገድ በጣም በጣም በኩል እንዳይዳረስ ውድድሩ የሚያደርግ ነው። ሌላው እንደተመለከታችሁት ስቴዲየሞች ባዶ ነበሩ። የእሱም ትልቁ ጭንቀት ያ ነው። የአውሮፓ የደረሰበት አንዴ መድረስ አንችልም። አውሮፓ እኮ ሁሉ ነገሩ ነው አብሮ ያደገው። ከአንድ አውሮፓ ሀገር ወደ ሌላ አውሮፓ ሀገር መሸጋገርህንም ሳታቅ ነው የምትገባው። አፍሪካ እንደዚህ አይነት ነገር የለም። አውሮፓ በባስም በባቡርም በአይሮፕላንም በቀን ከአንዱ ከተማ ወደ ሌላው ቢያንስ 50-60 የመጓጓዣ መንገድ አለ በራስ መኪና። አፍሪካ ለዛ ገና ነን። እና አሁን ልብ ብላችሁ እንደሆነ ኮትዲቯር የማይጫወትበት ጨዋታ ላይ ስቴዲየሞቹ ባዶ ናቸው። ካሜራ እየሸሸ እንደሆነ የሚሰራው ያስታውቃል። ይሸሻል ይሄ ባዶ የሆነውን እንትና። በዚህ ረገድ በጣም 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 እጅ ሰጥቷል
አፍሪካ እግር ኳስ ለስፖንሰሮቹ እጅ ሰጥቷል። ስፖንሰሮቹ 24 ቡድን የሚፈልጉት ለምንድን ነው? ጨዋታው በዛ ቁጥር በቴሌቪዥን ላይቭ ትራንስሚሽኑ ይበዛል። ያ በበዛ ቁጥር ማስተዋቂያ ይበዛል። ከማስተዋቂያ የሚገኘው ገቢ ይበዛል። ለነሱ ከማስተዋቂያ የሚገኘው ገቢ ይበዛል። የአፍሪካን ዋንጫው ወጥ ግን ያደበዛል። እና በረጅም ርቀት ደግሞ አፍሪካ ዋንጫን የማየት ጉጉትም እየጠፋ ይሄዳል። ጥሩ አይደለም። እና የአፍሪካ ዋንጫ ማራኪ ውድድር እንደሆነ እንዲሆን ከተፈለገ በአፍሪካውያን አቅም መዘጋጀት አለበት። ያ ነው ያየሁት። እንግዲህ ወደ ፉትቦል ወደ ምኑ ከመሄዳችን በፊት እኔ ዋናው ዝግጅቱ ላይ ነው እነዚህ ነው ምልከታዎች። አዎ፣ ከዚህ ስለ ስፖንሰርሺፕ ካነሳ አቶ ታደለ ይቅርታ፣ ግን አድማጭ ተመልካቾቻችን አንተ ስል አቶ ታደለ አንቱ እንዳትለኝ ስለሚለኝ ነው ደጋግሞና ይህን እንድትገነዘቡልኝ ይፈልጋለሁ። ከዚህ ከስፖንሰር ጋር ተያይዞ ክቡር አቶ የትነካቸው ምናልባትም ከዚህ ከኮትዲቯር ጋር አያይዘን እንድንመለከተው ስለፈለግኩ ነው የስፖንሰርን ጉዳይ። ክቡር አቶ የትነካቸው እንደዚሁ በተመሳሳይ 1984 አካባቢ እዛው ኮትዲቯር ላይ ውድድር በሚዘጋጅበትም ጊዜ የዚህ የሲጋራ ማስታወቂያ እንዳይለጠፍ ብሎ ሁሉ የከለከለበት ሁኔታ እንደነበረ፣ ወደ ስታዲየሙ ሲሄዱ እንዲሸፈን ያደረገበት ሁኔታም እንደነበረ አስታውሳለሁ። እና ምን ነበረ ከዛ ጋር ተያይዞ ያለው ነገር? አዎ፣ እሱ ከስፖንሰሮች ጋር ያለው እኮ ጸብ ምንድን ነው የሚለው፣ እናንተ ነጋዴዎች ናችሁ፣ እኛ ጥሩ ትርኢት እንሰጣችኋለን፣ ጥሩ ገንዘብ ክፈሉን፣ ማስታወቂያችሁን ስሩ፣ እናንተም ተጠቀሙ፣ እኛም እንጠቀማለን። ግን እኛም እናንተ ንግድ ውስጥ አንገባም፣ እናንተም እኛ ስራ ውስጥ አትግቡ። ተልእኮ አለን እኛ። በአንድ በኩል ለአፍሪካ ወጣቶች ነው የምንሰራው ያን፣ በሌላ በኩል ደግሞ አፍሪካ ወጣቶችን ሲጋሬት አጭሱ፣ ቢራ ጠጡ እያልን ማስታወቂያ፣ ያውም ከእግር ኳስ ጋር ወጣቶችን ከሚያሰባስብ ትልቅ ኃይል ጋር የነዛን ማስታወቂያዎች መስራት አንችልም ነው የሚለው። እና ቅድም ያልኩህንም ይሄ የተወዳዳሪዎች ቁጥር ጨምሩ የሚለውንም አጥብቆ ነበር የሚሟገተው እና እሱ እስከነበረ ጊዜ እነዚህን ነገሮች አስከብሮ ቆይቷል። እሱ ካለፈ በኋላ ወዲያውኑ ሲጋሬት ተፈቅዶ ነበር። ጥቂት ሚሊዮን እንዳገኙ ደግሞ በዓለም ላይ በአጠቃላይ የሲጋሬት ማስታወቂያ ተከለከለ እና ቀረ እንጂ የሲጋሬት ማስታወቂያ ይደረግ ነበር። ኮትዲቯር ምንድን ነው የሆነው? 84 እሱ ሁልጊዜ ከአፍሪካ ዋንጫ ፋይናሎች በፊት ሄዶ ስቴዲየሙን ጠዋት ያያል። የማይፈቀዱ የማይፈለጉ ነገሮች አሉ፣ እንደዛ እንዳይኖሩ ነው። እና አንድ ሲጋሬት ኩባንያ ስሙን መጥቀስ አልፈልግም፣ ያን ጊዜ 80 ሀገሮች መተላለፍ ጀምሯል አፍሪካ ዋንጫ። እና ደግሞ በጣም በጣም ትልቅ ፋይናል ነበር የካሜሩን እና ናይጄሪያ። አሁን ናይጄሪያ አልፏል፣ ናይጄሪያ እና ኮትዲቯር ነው። ያኔ ካሜሩን እና ናይጄሪያ ነው። እና ሁፌት ቧኝን የኮትዲቯር ህዝብ አይገባም ስቴዲየም፣ ስለዚህ እርሶ ገዝተው ቢሆን ተማሪዎች በነፃ እንዲገቡ የአፍሪካ ዋንጫ ፋይናል በባዶ ስቴዲየም መሆን የለበትም ብሏቸው በእሳቸው ወጪ ይመስለኛል ስቴዲየሙ ሞልቶ ነው ውድድሩ የተደረገው። ግን ከጠዋት ሲሄድ ያ ማስታወቂያ፣ የሲጋሬት ማስታወቂያ ዙሪያውን ተለጥፎ አየ እና ማንሳት አልተቻለም መሰለኝ። ማንሳት ካልቻላችሁ አልብሱ ብሎ አቡጀዲ ነገር እንዲለብስና እንዲሸፈን ተደረገ። ከዛ በኋላ የሲጋሬት ኩባንያዎች እንደምታውቁት እጅግ እጅግ ጉልበት አላቸው። እና በህይወቱም ህይወቱንም እናጠፋለን ድረስ ሄደው ነበር። ሁፌት ቧኝ የራሳቸውን ልዩ ጥበቃ ወታደሮች
مدبو اسمد استبقاوت نو ودرون چرسو يتا انجي بهوت درس ادغار مدرس فلاغوت نبراچو سيگاريت كوبارياوچ اند زارو التشنفو يعني بتام بتام طنكاروچ ناچو بياغرو ተደባዳቢዎች ነፍሰ ገዳዮች ይገዛሉ እርምጃ ይወስዳሉ ሲጋሬትን መቃወም አትችልም እና ያ ነው የሆነው በ84 እና አሁን 84 ስታነሳ 84 እና አሁን ትዝ ያለኝ 84 የስምንት ቡድኖች አፍሪካ ዋንጫ ነው እንዴት ያለው ውብ የአፍሪካ ዋንጫ እንዳየን አረሳው ያ ጊዜ እንግዲህ የነ ሮጀር ሚላ ካሜሩንም በጣም መጉላት የጀመረበት ጊዜ ነው። ናይጄሪያም ወደ 96 አትላንታ ኦሊምፒክ አሸናፊ ወደ መሆን ደረጃ ፉትቦላቸው በጣም ይያደገ እና የሁለት ሃያላን ፉትቦል ነበር 3 ለ2 ነበር ያለቀው ይመስለኛል ግን ሚላና አቤጋ የሚባል በኋላ አልኮሊስት ሆኖ ሞተ ይመስለኛል ተአምር ነው ያሳዩን ተአምር ነው ያሳዩን ፊልሙ ቢገኝና ብታሳዩት ደስ ይለኛል ምናልባት የአፍሪካ ፉትቦል እርግጥ አድጓል ወይ የሚያሰኝ ሁኔታ አለ እዛ ላይ እኔ ያን አይነት የአፍሪካ ዋንጫ ፋይናል ከዛ በኋላ ይቻላል በጣም በጣም ውብ ነበርና አንዱም የሚያደምቀው የነበረው ይመስለኛል ማጣሪያውም በጣም ውብ ነበር እንዳሁኑ ዝም ብለ ከሁለት አንድ ሆነ አታርፍም አይቻለም ለዞን አንድ ከተሰጠ ዞንህን በሙሉ አሸነፈ ለምትሄደው ለምሳሌ እዚ ዞን አንድ ከተሰጠ ኬንያንም ዩጋንዳንም ሶማሊያንም ጅቡቲንም ምናምን እዚያ አካባቢ ያሉትም በሙሉ ካላሸነፍ አታርፍምና የምርጦች የኩያሞች ውድድር ስለነበር ውብ ነው ከመጀመሪያው እስከ መጨረሻው ውብ ነበር ትክክለኛ ፋይናሊስቶች ነበሩ ትክክለኛ ውጤት ነበር ያሁኑ ትንሽ ግርም ይሉ ነገሮች አሉት ደረጃው ተቀራርቧል የአፍሪካ እግር ኳስ ድሮም ቢሆን ይሄ ምዕራብና ሰሜን አፍሪካ ካሁን በፊትም መላኩ ካንተ ጋር ስንወያይ ነገር ያለው ምዕራብና ሰሜን አፍሪካ ልክ እኛ እዚህ ምስራቅ አፍሪካ ውስጥ እኛና ኬንያ በረጅም ርቀት እና በመካከለኛ ርቀት ሩጫ ሁልጊዜ እንደምናሸንፈው ሁልጊዜ ትልቅ ውጤቶች እንደምናመጣው በእግር ኳስም የበላይነት አላቸው ለዛ ስለዚህ የኛ እግር ኳስ እነሱ ደረጃ ለመድረስ ሁለት ስራ ነው መስራት ያለበት አንድ እነሱ ብልጫ ያላቸው የሰውነት ጉዳይ ላይ መስራት አለበት ሰውነት ይሄ የእግር ጭናቸው እዚህ በጣም በጣም ወሳኝ ነው በእግር ኳስ ላይ ወሳኝ ነው ለመጋጨት ኳስ ለመምታት ለሁሉ ነገር እኛ የነሱ ጋር በፍጹም አንመጣጠንም የኛ ለረጅም ርቀት እንደሚሆነው ያ የነሱ ለመጋጨት ለአጭር ርቀት ለጥንካሬ በጣም በጣም ይሆናልና ሁለት ግንባታ ነው እነሱ በተፈጥሮ ያላቸው ላይ ለመድረስ መታገል አለብን ከዛ በኋላ በፉትቦሉ ደግሞ መብለጥ አለብን እና አሁንም የታየው ነገር ምንድነው ሰሜን አፍሪካዎቹ ቀድመው ከመውጣታቸው በስተቀር እየተፎካከሩ የሄዱት እስከመጨረሻ ሰሜንና ምዕራብ ናቸው ማለት ነው።